በስማቦል በመንፈስ ቅዱስ አሉ አምላክ አመስራው አዱ ለናሴ በዛት የልት ተስጋረ ባላ ለግዝትለ ማርያም ንግል ወዳሪት አምላክ በስጋ አንድ አምላክ በሚሆን በአቦል በመንፈስ ቅዱስም ሀምሌ ሀያ አንድ ቀን አምላክም በስጋ የወለደች መቤታችን እንግል ማርያም የባሏ መታሰቢያ ነው እርሷ ስለኛ ሁልጊዜ የተማልዳለችና ለእግዚአብሔር ምስጋና ይሁን የህይወትና የድህነት ወደብ ትሆን ዘንድ እሷን እናቱን ለሰጠን በረከቷን በሁላችን የክርስቲያን ወገኖች ላይ ይድር ለዘላለሙ አሜን አርኬ ሰላም ለኪ ለዘእምኔኪ ወፃ ዘያድህን እግዚ እንስሳ ወሰብ ቁፅለ ስጋይ አመ በህቦ ወፅያ የረከብኩ አደብ አቋ አመይገበርኪ አዲስ ሀዲስ መልክአ በዚች ቀን ቅድስት ሄራኒ የስሟ ትርጓሜ ሰላም ፍቅር የሆነ ለንጉስ ሉኪያኖስ ልጅ ምስክር ሆና ሞተች እርሱም አባቷ ያማረ አዳራሽን ሰራላት መስኮቶቹንም ስምንት አደረገ ቁጽሮድም በዙሪያው አስራ ሁለት አደረገ ማዕድንም ሰራላት የወርቅና የብር የሆኑ ሳህኖችና ጽዋዎችንም ማዘጋጀላት የሚያስተምራትንም አንድ ሽማግሌ ሰው አደረገላት ከዚህ በኋላ በዚያች አዳራሽ ውስጥ አኖራት የሚያገለግሏትም ሶስት አገልጋዮችም ከእርሷ በእርሷ ዘንድ አድርጎ ፎቿን በላ ዘጋ መምህሯም በውጭ ሆኖ ያስተምራታል እድሜዋም ሰባት ዓመት ሆናትና ያን ጊዜ ራይን አየች በማዕዷ ላይም ዝግጁ ስት በማዕዷ ላይም እርግብ ስትቀመጥ በአፏ የወይራ ቅጠል አለ በማዕዱም ላይ አኖረችው ሁለተኛም ንስር መጣ ከእርሱም ጋር አክሊል አለ በማዱ ላይ አኖረው ዳግመኛም ቁራ መጣ ከእሱ ጋር ከይሲ አለ በማዱ ላይም አኖረው፣ ደነገጠችም ለመምህሩ አምነገረችው እርሱም እንዲህ ብሎ ተረጎመላት እርግብ የሕግ ምልክት ናት የዘይቱም ቅጥል የክርስትና ጥምቀትናት ንስርም ድል አድራጊነት ነው የአክሊልም ለሰማዕታት የሚሰጥ ክብራቸው ነው ቁራ የንጉሥ ምሳሌ ነው ከይሲውም መከራ ነው አንችም የክብር ባለቤት በሆነ ክርስቶስ ስለ ስሙ ትጋደይ ዘንድ አለሽ አላት በዚያ ከዚያ በኋላ የጎበኛ ዘንድ አባቷ ወደ እርሷ መጣና ልጄ ሆይ ከመንግሥት ተላላቆች ለአንዱ አለው አላት እርሷ ግን ከልቦናዬ እስቲ መክር ሶስት ቀኖችን አባቴ ሆይ ታገሰ ብላ መለሰችለት አባቷም በሄደ ጊዜ በጣውታቱ መሰዊያ ፊት ተነስታ ቆመችና ስለ ብቻ የሚሆነውን ይገልጥላት ዘንድ ለመነችው ይገልጡላት ዘንድ ለመነቻቸው ነርሱ ምንም ምን ከቶ አልመለሱላትም ከዚህ በኋላ አይኖቿን ወደ ሰማያ ቅንታ የክርስቲያን አምላክ ሆይ ወደምትፈቅደው ምራኝ ብላ ጸለች ያን ጊዜ የእግዚአብሔር መልአክ መቶ እንዲህ አላት እነሆ ነገ ከጳውሎስ ደቀ መዛሙርት አንዱ ወደዚች አገር ይመጣልና እርሱም የክርስትና ጥምቀት ያጠምቅሻል በመንግስተ ሰማያትም ሐዋርያ መጥቶ የክርስትና ጥምቀትን አጠምቃት በማግስቱም የሐዋርያ መጥቶ የክርስትና ጥምቀትን አጠምቃት በሦስተኛውም ቀን እንደቀጠረቻቸው ቀጠረቻቸው አባቷና እናቷ መጡ እርሷም እንዲያለቻቸው እኔ ሰማይና ምድርን በፈጠረ በያው እግዚአብሔር ልጅ በጌታዬ በኢየሱስ ክርስቶስ የማምን ያነኝ አባቷም ሰምቶ በእርሷ ላይ ተቆጣ ወደ ከተማው መካከልም አውጥቶ በጎዳና ላይ እንዲጥሏትና በፍረሶች እግር እንዲያስረግጧ አዘዘ ወታደሮችም ንጉሥ አባቷ እንዳዘዘ አደረጉባት ግን ምንም እንቅፉ ነገር ከቶ አልደረሰባትም ይህንም ድንቅ ሥራ አባቷና እናቷ ባዩ ጊዜ ክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ አመኑ መንግሥተ ሰማያትንም መንግሥታቸውንም ትተው ለእርሷ ወደ ተሠራው አዳራሽ የለው በውስጧ ተቀመጡ በጎረቤታቻቸው ያለው ንጉስም ዜናቸውን በሰማ ጊዜ ወደ እርሳቸው መጥቶ ወደ መንግስታቸው እንዲመለሱ ተናገራቸው እነርሱም አልፈለጉም እርሱም መንግሥታቸውን የያዘ ቅድስት ሂራኒንም ይዞ አሰቃያት ከዚያም አንበሶችን እባቦችን በለዋ ላይ ሰደደ ምንም አልቀረቧትም ሁለተኛውም ሁለተኛም በመጋዝ መገዛት በአንገቷም ውስጥ ታላቅ ድንጋይ አስሮ ከባህር ጣላት የክብር ባለቤት ጌታችንም ከዚህ ሁሉ አድኖ ያለ ጥፋት በጤና አስነሳት ከዚህ በኋላ እርሷን ያጠመቀ ሐዋርያ ሐዋርያን አባቷ ጠርቶ ከቤተሰቦቹ ሁሉ ጋር ተጠመቀ ቁጥራቸውም መቶ ሆነ ዘመዶቿና ከአገር ሰዎችም ብዙ ሰዎች ተጠመቁ ከዚህ በኋላ ከአዴው ንጉሥ ኑማሪያኖስ የቅድስት ሄራኒን ዜናዋን ሰማ ወደ እሱም አስቀርቦ ቃላኒካ ወደሚባል አገር ወሰዳት በዚያም ጽኑስ ቃይን አሰቃያት በበሬ አምሳል በተሰራ የናሐስ በርሜል ውስጥ ዘጋባት የክብር ባለቤት ጌታችንም ያንን በሬ ሰብሮ ቅድስ ሄራኒን ያለ ጥፋት በጤና አወጣት ከዚህ በኋላ ማርያኖስ ሙቶ በእርሱ ፈንታ ሳፎር ነገሰ እርሱም የቅድስ ሄራኒን ዜና በሰማ ጊዜ ወደ እርሱ አስቀርቦ በእጁ ውስጥ ባለ ታላቅ ጦር ወጋትና ነፍሷን አሳለፈች የክብር ባለቤት ጌታችን ኢየሱስ ክርስቶስን ከሞታ አስነሳት ንጉሥ ሳፎርም ባየ ጊዜ እጅግ አደነቀ ሰገደላትም በጌታችን ኢየሱስም አመነ ከእርሱም ጋር ከሀገር ሰዎች ብዙ ወገኖች አመኑ ቁጥራቸውም አንድ ሺህ ሆነ ከዚህ በኋላ በዚያች አዳራሽ ውስጥ አባቷና እናቷ አረፉ እርሷን ወደ አምላካዊት ኃይል ተሸከመቻት እርሷን ግን አምላካዊት ኃይል ተሸከመቻት